ሄሎ ሄሎ፣ ጤና ይስጥልኝ ውድ የሀኒ ቲዩብ ቤተሰብ፣ ሰላም ናችሁ? እንዴት ናችሁ? አማን ናችሁ? ዛሬ እንግዲህ የማሳያችሁ ምንድን ነው፣ ያው የብዙዎቻችሁ ጥያቄ የነበረው እንዴት አክሩዋል እና ዲፈራል ያለውን ዲፍረንስ በመልኩ ማየት እንችላለን የሚለውን ነገር ነው ማሳያችሁ ማለት ነው። ስለዚህ ያው ሁለት አይነት የአካውንቲንግ አመዘጋገብ ስርዓት አለ። አንደኛው ካሽ ቤዝ ኦፍ አካውንቲንግ የምንለው ነው። ሁለተኛው ደግሞ አክሩዋል ቤዝ ኦፍ አካውንቲንግ ሲስተም ተጠቅሞ ካምፓኒው ሊመዘግብ ይችላል ማለት ነው። ስለዚህ እነዚህ የአክሩዋል እና ዲፈራል የሚካተተው በአክሩዋል ቤዝ ኦፍ አካውንቲንግ ሲስተም የሚጠቀም ካምፓኒ ከሆነ እነዚህን ሁለቱን የሪካርዲንግ እንትን ሊጠቀም ይችላል ማለት ነው። ከማየታችን በፊት አክሩዋል ምንድን ነው፣ ዲፈራል ምንድን ነው የሚለውን ነገር ኮንሴፕቱ መረዳት መቻል አለብን። አክሩዋል እና ዲፈራል ብዙ ጊዜ ቢዝነስ ካምፓኒዎች የሚጠቀሙት ለምንድን ነው ወይ ደግሞ ለሚያገለግለው ይህ አካውንት አጀስትመንት ለመስራት ነው። ዋና ዓላማው አጀስት የር ቡክ ኦፍ አካውንት ነው። ምን ለማድረግ ነው ማለት ነው? ይህ አጀስትመንት የሚሰራበት ዋና ዓላማው የካምፓኒ ትሩ ፒክቸር፣ ትክክለኛ ምን ይመስላል ካምፓኒ የሚለውን ነገር በትክክል ሊያሳየን የሚችለው በነዚህ እነዚህን አካውንቶች ተጠቅሞ የሚመዘገብ ከሆነ ትራንዛክሽኑ፣ እያንዳንዱ ትራንዛክሽን ትክክለኛ የካምፓኒውን ትሩ ፒክቸር ማሳየት ይችላል ማለት ነው። እኛ ሪፖርት ያደረግንበት ወይ ደግሞ ትራንዛክሽን የምናሳልፍበት እና ያን ኢንካም ሪያላይዝ ያደረግንበት ኤክስፔንስ ወይ ኢንከር ያደረግንበት ፔሪድ የተለያየ ነገር ሲሆን ምን ይሆናል ማለት ነው? ይሄ አክሩዋል እና ዲፈራል የሚከሰትበት ሁኔታ አለ ማለት ነው። ኤክስፔንዲቸር ኦር ሊሆን ይችላል ኦር ሪቬኑ ሊሆን ይችላል። በትክክለኛው አካውንቲንግ ፔሪድ ለመመዝገብ ምን ያደረግናል ማለት ቀደም ብያችኋለሁ፣ ትሩ ፒክቸር ኦፍ ዘ ካምፓኒ ሪፍሌክት ያደርጋል። በዚህ መንገድ የመዘገብን እንደሆነ ማለት ነው። ስለዚህ ይሄን ካምፓኒ ወይ ደግሞ አክሩዋል እና ዲፈራል የሚጠቀም ካምፓኒ ምንድን ነው ማለት ነው? ካሽ ቤዝ ኦፍ አካውንቲንግ የሚጠቀም ካምፓኒ አይደለም ማለት ነው። ቅድም እንዳልኳችሁ አክሩዋል ቤዝ ኦፍ አካውንቲንግ ካምፓኒ የሚጠቀም ከሆነ ምንድን ነው ማለት ነው? አክሩዋል እና ዲፈራልን ሊጠቀም ይችላል። ካሽ ቤዝ ኦፍ አካውንቲንግ ግን አክሩዋል እና በካሽ ቤዝ ኦፍ አካውንቲንግ የሚጠቀም አመዘጋገብ ስርዓቱ ካሽ ቤዝ ኦፍ አካውንቲንግ የሆነ ካምፓኒ አክሩዋል እና ዲፈራል ሊኖረው አይችልም ማለት ነው። ሌላው ምንድን ነው? ማቺንግ ኮንሴፕትን ተግባራዊ ማድረግ እንችላለን በዚህ አክሩዋል እና ዲፈራል የምንጠቀም ከሆነ ማለት ነው። ስለዚህ አክሩዋል ምንድን ነው? ለምሳሌ አክሩዋል ኤክስፔንስ ሊኖር ይችላል፣ ዲፈራል ኤክስፔንስ ሊኖር ይችላል። አሁን አክሩዋል ኤክስፔንስ ስንል ምንድን ነው? ቀድመን አገልግሎቱን አግኝተን እኛ ካምፓኒያችን ቀድሞ አገልግሎቱን አግኝተዋል፣ ነገር ግን ክፍያ ግን ገና ያልፈጸምናቸው ከሆነ ያልፈጸምንባቸው አገልግሎቶችን ግን የተጠቀምናቸው አይነት ወጪ ከሆነ ምንድን ነው የሚባለው? አክሩዋል ወይም አክሩድ ኤክስፔንስ የምንለው ማለት ነው። ያ ማለት ኦልሬዲ ኢንከርድ በት ኖት የት ፔድ። ኦልሬዲ ኢንከርድ አድርገናል፣ ወጪው ኢንከር ሆኗል፣ ግን ኖት የት ፔድ ማለት ነው። ዲፈራል ኤክስፔንስ ግን ምንድን ነው? ኦልሬዲ ፔድ ነው። ዲፈራል ሲንል ደግሞ ከዚህ ተቃራኒ ነው ማለት ነው። ኦልሬዲ ፔድ ነው፣ ተከፍሏል፣ ነገር ግን ወጪው ግን በት ኖት የት ኢንከርድ፣ ወጪው ግን ገና ኢንከር ያልሆነ ማለት ነው። ለወጪው ግን ይሄን ያህል ወጪ እናወጣለን ብለን ቀድመን እየከፈል ነው ወጪ ከሆነ ዲፈራል ኤክስፔንስ ነው ማለት ነው። ስለዚህ ልዩነታቸው በተቃራኒ ነው የሚሆነ የአክሩዋል እና የዲፈራል ማለት ነው። አክሩዋል ሪቬኑ አሁንም ምንድነው? ቀድመን ገቢ የምናገኝ እዚህ ዲፈራ እንትን ስንል አክሩዋል ኤክስፔንስ ስንል ምንድነው ያለው? ቀድመን ነው፣ ቀድመን አገልግሎቱን ያገኘ ነው። አክሩዋል ሪቬኑ ላይም ልክ እንደዚሁ ቀድመን ገቢ የምናገኝ ከሆነ ነገር ግን ብሩን ዛሬ ላይ ኪሳችን የማይገባ ከሆነ ማለት ነው። ቀድመን ሪቬኑ ምን ሆኗል? እርነድ ሆኗል። ፕራየር ቱ ዘ ካሽ ሪሲፕት ኦፍ ዘ ሪቬኑ ማለት ነው። ካሹ ግን አልመጣም ወይ ደግሞ ኪሳችን አልመጣም ማለት ነው። እንደዚህ ለምሳሌ ኤግዛምፕል መውሰድ እንችላለን። ኢንተረስት እርነድ አሁን እኛ ካምፓኒያችን በየወሩ ምን ሊያዘጋጅ ይችላል? እንግዲህ ቅድም እንዳልኳችሁ አክሩዋል እና ዲፈራል የሚገናኘው ምንድነው? ለአጀስትመንት ነው። አጀስትመንት የሚከናወነው መቼ ነው? አዘ ኢንድ ኦፍ አካውንቲንግ ፔሪድ ነው። ያ ማለት ለምሳሌ ካምፓኒው በየወሩ ምን ሊሰራ ይችላል? አሴስመንት ሊሰራ ይችላል፣ ወር ደግሞ በአመት አንድ ሊሰራ ይችላል። በየወሩ የሚሰራ ከሆነ ልክ ወሩ መጨረሻ ላይ ምን ይሰራ? አጀስትመንት፣ እነዚህ አክሩዋል እና ዲፈራል ይሰራል። በአመት መጨረሻ ላይ የሚሰራ ከሆነ ደግሞ ምንድን ነው የሚያደርገው? ልክ አሁንም ተመሳሳይ አክሩዋል እና ዲፈራል አጀስትመንት ይሰራል ማለት። ስለዚህ አክሩዋል እና ዲፈራል የሚያገለግለው አጀስትመንት ለመስራት ነው። ስለዚህ እንበልና ኢንተረስት አሁን ካምፓኒ እርንድ ካምፓኒ ዲሴምበር ላይ ምን አገኝቷል? የኢንተረስት ኢንካም አግኝተዋል ወይም ከባንክ ማለት ነው ባስቀመጠው ብር አማውንት ኢንተረስት አሁን ምን አለ ማለት ነው? እርንድ ነው ማለት ነው። አክሩዋል ሪቨኑ ብለን የምናስበው ይሄ ነው ማለት ቀድመን ገቢቱ። ነገር ግን ይህን ክፍያ ግን የሚከፈው ወደ አካውንታችን የሚገባው መቼ ነው? ጃንዋሪ ላይ ነው እንበል ማለት ነው።
ስለዚህ ጃንዋሪ ለቀ ሚገባ ከሆነ እኛ የመዘግብን ያለነው ዲሰምበር ለቁመን የዲሰምበር ነው ስቴትመንት ይሰራ ያለነው ስለዚህ ገና ላልመጣ ነገር አሁን ላይ ካሽ ልክ እንደገባ አድርገን በመዘግበው ትሩ ፒክቸር ኦፍ ዘ ካምፓኒ ምን አሳየንም ለዚህ ነው ቀድም ያልኳችሁ ትሩ ፒክቸር ኦፍ ዘ ካምፓኒ ሊያሳየን የሚችለው አኳን ዲፈራል ምን ተቀም ከሆነ ይሄን ሊያሳየን ይችላል ማለት ነው ስለዚህ አሁን እዚህ ጋር ልክ ዲሰምበር ላይ earner ሆኖ ግን ጃንዋሪ ላይ ካሽርስ የሚሆን ከሆነ ምንድነው accrual revenue ነው የምንለው ማለት ነው deferral revenue ደግሞ ምንድነው ወይም ሌላ ስም ምንድነው የምንለው unearned revenue ይባላል ማለት ለደንበኞቹ ለሚቀጥሉት ለምሳሌ በ10 ወር ለምን ሰጠው good end service ምን አደረገናል in advance ብር ተቀበለናል in advance ማለት ይሄ ልዩነቱ ከaccrual ምንድነው ቀድመን ብር ተቀበለናል ይሄ ደግሞ ግን ሰርቪሱ ግን አልሰጠንም ስለዚህ ለኛ ምንድነው liability እዳ ነው ማለት ነው ለኛ የሚያሳየን ለምንና ብሩ በነቀበለም ሰርቪሱን ግን ሳይልሰጠንም አሁን ላይ ልክ ሰርቪሱን እንደተሰጠ ወይ ደግሞ ስራው እንደተሰራ ወይ ደግሞ አገልግሎቱ እንደተከናወነ ወይ ደግሞ ሽያጩ እንደተከናወነ አድርገን ብሩን በነቀበለም በመዘግብ ሜቢ ገና ስራው የሚሰራው በ10 ወር ለምሳሌ ይያሉ በ10 ወር ቢሰራ አሶሩ ለብቻ ያዝረን ወይ ደግሞ እኛ የመዘግብን ያለውን ለምሳሌ ዲሰምበር ላይ ቢሆን ከዲሰምበር በኋላ ላሉት ወራቶች ላስወራቱ በየወሩ የሚሰራ ስራ ከሆነ ለየወሩ ለብቻ ከፋፍለን በየወሩ ያገኘነውን ሬቨኑ ማመዘግብ ከሆነ የዛን ወር ብቻ ሙሉ አድርገን በመዘግብ ትክክለኛ የዛን ካምፓኒ ፒክቸር ሊያሳየን አይችልም ማለት ነው። ስለዚህ deferred revenue ማለት ምንድነው ማለት ነው? ቀድመን ብሩን በነቀበልም እንኳን ሰርቪሱ ግን ገና ወደፊት የሚሰራ ነው። ለምሳሌ accrual ስንል ምንድነው? revenue earned አድርገናል ግን cash not received ማለት ነው ባጭሩ። deferral ካልን ደግሞ revenue earned አድርገናል ግን cash ደግሞ ምን አድርገናል? received አድርገናል ማለት revenue unearned ነው cash ግን received አድርገናል ማለት ነው። ያ ማለት ምንድነው? ስለዚህ accrual revenue ብሎ የተመዘገበ statement ካለ ምን ማለት ነው? በሌላ ቋንቋ asset ነው ማለት ነው። የቢዝነሱ asset ነው። ለምን already ምን ብሏል? revenue earned ነው ማለት ነው። cash ባንቀበልም revenue earned ስለሆነ ለኛ ምናችን ነው ማለት ነው? assetታችን ነው። ምናል adjustmentu በrevenue እና በasset account ማለት ነው። ስለዚህ ሲመዘገብ journalው ምንድነው? accrual revenue which is an asset account ቅድም እንዳልኳችሁ debit ይሆንና revenue ደግሞ ምን ይሆናል? credit account ይሆናል ማለት ነው። deferred revenue ላይ ደግሞ ምንድነው? deferred revenue ሲባል liability ለኛ እዳ ነው። ለምን? ቀድመን ብሩን ተቀበላን ግን ስራውን አልሰራንም። ስለዚህ እዳ አለብን እንደማለት ነው። በሌላ ቋንቋ deferred revenue የሚል ነገር ካያችሁ balance sheet ላይ ነው መታየት ያለበት። በዛ ላይ ደግሞ ምንድነው ማለት ነው? liability ነው ማለት ነው። sometimes referred to as unearned revenue ይባላል። adjusting journal entry በማን adjustment የሚሰራው በማን በrevenue እና በliability account ማለት ነው። ለክስ መዘግበው እንዴት ነው መዘግበው? revenue debit deferred revenue credit ይሆናል ማለት ነው። ለምን deferred revenue liability account ነው ወይ unearned revenue ነው ወይ ማለት ነው። ለምሳሌ አሁን ካምፓኒው 6000 ብር ምን አርጓል? ሰርቪስ ሰጣለው ብሎ ብር ተቀብሏል። ግን ሰርቪሱ የሚሰጠው በመንደም በቀጥሉ ባሉ በከዲሰምበር ባሉ ፔሪዮዶች ማለት ነው። አሁን ስለዚህ ልክ ዲሰምበር ለካምፓኒው ምን ሊሰራ ፈልጓል? ዲሰምበር 31 ላይ ስቴትመንት ሊሰራ ፈልጓል። ስለዚህ ሙሉ ብሩን 6000 ብሩን ልክ እንደገቢ አድርጎ ሊመዘግበው አይችልም። ምንድነው የሚያደርገው? ለምሳሌ ዲሰምበር ላይ 2000 ብሩን ብቻ earned ቢያደርግና 4000 ብር unearned ቢሆን deferred ነው የሚደረገው። ይሄ 4000 ብሩን እናደርጋለን deferred revenue እናደርጋለን ወይ ደግሞ unearned revenue እናደርጋለን እንጂ ቀጥታ revenue ብለን ለመዘግበው አንችልም ማለት። ስለዚህ revenue በ4000 unearned revenue በስንት ይመዘግባል? በ4000 ተደርጎ በcredit amount መዘግባለን ማለት ነው። ይሄ unearned revenue ምንድነው ማለት ነው? ልክ chart of account ላይ credit ታደርጉ ምንድነው መታደርጉ በliability ስር ነው ያለው ማለት ነው። ለምን ቀደም እንዳልኳችሁ deferred revenue ምንድነው ብለናል? liability of the business ሰራለን ማለት ነው። ልክ እንደዛው expense of ስንመጣ accrual እና deferral ባጭሩ accrual ማለት incurred ነው expense incurred ነው ግን cash ግን not paid deferral ላይ ደግሞ expense not incurred but cash is paid ገና incurred ሳይሆን ቀድመን ምን አድርገናል? paid አድርገናል cash ከፍለናል ማለት ነው። ያ ማለት accrual expense ማለት ምንድነው ማለት ነው? liability of the business ነው የዛ ካምፓኒ liability ነው ማለት accrual expense ሆነ። adjusting entry በማን መሃል ይሆናል? በexpense እና በliability መሃል ላይ ነው የሚሆነው። ስለዚህ ስንመዘግብ expense debit accrual expense ደግሞ
ወይም ሊያቢሊቲ አካውንቱ በክሬዲት ሳይድ ሆኖ ይመዘገባል። ለምሳሌ ፔሮል ብዙ ጊዜ ፔሮል አይታችሁ ለምሳሌ የዲሴምበርን ሰርተው ምን ከፈለውኛ ዲሴምበር የሰሩትን ጃንዋሪ 3 ጃንዋሪ 2 ላይ ለንከፍል እንችላለን። ስለዚህ ያ ማለት ካምፓኒ ኦልሞስት ምን አርጓል ኢንካ አርጓል ማነውጭ ላይ የዲሴምበርኛ ስቴትመንት ስንሰራ ዝም ብለን አናሳልፈን ፔሮል ኤክስፔንስ ብለን ዴቢት እናደርግና አክሩድ ፔሮል ብለን በዴቢት ሳይድ እናሳልፈን። ልክ ስንከፍል ደግሞ ልክ ጃንዋሪ ዲሴምበርን ጃንዋሪ ላይ ሲከፈል ካምፓኒ ምን ያደርጋል አክሩድ ፔሮልን በምን ያደርጋል በክሬዲት በዴቢት ተመጥቷል ካሽ ስለወጣ አሁን በክሬዲት ይመዘገባል ማለት ነው። ስለዚህ ለዚህ የሚያስፈልገው ቀድሞ ኢንከር ሆነዋል ቀደም እንዳልኳችሁ እዚህ ጋር ቀድሞ ኤክስፔንሱ ኢንከር ሆነዋል ግን አልከፈለንም። ያ ማለት ፔሮሉ ኦልሞስት የዲሴምበር ፔሮል የሚከፈለው ጃንዋሪ ላይ ስለሆነ ብዙ ጊዜ አሁን ለምሳሌ የመስከረምን ፔሮል የሰራንበትን መች የሚከፍሉን ኦልሞስት ጥቅምት ሲገባ ጥቅምት 1 ወይ ደግሞ ጥቅምት 2 ሊከፍሉን ይችላሉ። ስለዚህ ካምፓኒው የጥቅምትን ፔሪድ ስቴትመንት ሰራለው ሚል ከሆነ የመስከረም ፔሪድ ስቴትመንት ሰራለው ሚል ከሆነ ምንድነው ማለት አክሩድ ኤክስፔንስ ነው ማለት ነው። ኦልሞስት ኤክስፔንሱ ኢንከር አርጓል ግን ካሽ ግን ኖት ፔድ። ዲፈርድ ኤክስፔንስ ደግሞ ምንድነው የሚሆነው ማለት ነው አሴት ኦፍ ዘ ቢዝነስ ነው ያኛው ሊያቢሊቲ ነው። አክሩድ ኤክስፔንስ ሊያቢሊቲ ነው። ዲፈርድ ኤክስፔንስ ደግሞ ምንድነው አሴት ነው የካምፓኒ አሴት ነው። አጀስቲንግ ስትሪ በማህል የሚሆነው በኤክስፔንስ እና በአሴት መሀል ነው የሚሆነው ማለት ነው። ስለዚህ ዲፈርድ ኤክስፔንስ ማለት አሴት አካውንት ነው ዴቢት እና ኤክስፔንስ በክሬዲት ሳይድ ምን ሆነል እዚህ ጋር ማሳለፍ እንችላለን ማለት ነው። ብዙ ጊዜ ምንድነው ዲፈርድ ኤክስፔንስን እና ፕሪፔመንትን ብዙ ሰዎች ጎን ለጎን ሊጠቀሙት ይችላሉ ግን መሰረታዊ ሀሳቡ ተመሳሳይ ሆኖ ነገር ግን ለአንድ አመት እና ከዛ በላይ የሚቆይ ከሆነ ዲፈርድ ኤክስፔንስ ብለን ነው መያዝ ያለብን። ፕሪፔር ወይም ፕሪፔመንት ደግሞ የሚሆነው ብዙ ጊዜ ሾርት ተርም አሴት ይሆንና ወይም ከረንት አሴት ባላንስ ሺት ላይ ነው መዘግበው በባላንስ ሺት ሳይድ ሆኖ በከረንት አሴት ስር ነው መዘግብ ያለብን። ምን ከሆነ ቀድመን የከፈልነው ነገር ግን ያ ለምን ያህል ጊዜ የሚቆይ ለዛን ዋን ይር የሚቆይ ከሆነ በዛ መልኩ እንመዘግባለን። ለምሳሌ ፕሪሚየም ቀድመን ነው ኢንሹራንስ እንደሚታወቀው ቀድሞ ነው የሚከፈለው ለማን ለኢንሹራንስ ካምፓኒ ማለት ነው። የስድስት ወር ቀድማችሁ ልከፍሉ ይችላላችሁ። ወጪ ነው አይደለም ወጪ ቢሆንም ወጪው ግን ገና አልወጣም ቀድሞ ክፍያ ግን ተከፍሏል። ስለዚህ ያ ማለት ወጪው አልወጣም ማለት እንበል መስከረም ላይ ሆነን የስድስት ወር የመስከረምን የጥቅምትን የህዳር የታህሳስ የጥር የካቲትን ልንከፍል እንችላለን። ስለዚህ የመስከረም ስቴትመንት መንሰራ ከሆነ ለብቻ መስከረም ላይ እንበልና አጠቃላይ ካምፓኒው 6000 ብር ቢከፍል ለየወሩ 1000 ብር ከፍሎ ከሆነ የመስከረምን 1000 ብር እናረጋታ ለብቻ መዝግበን ሌላ 5000 ብሩን ማለት ዲፈርድ ኤክስፔንስ ብለን የኛ አሴታችን ነው ማለት ነው ብለን መዝግበን ያለው ፕሪፔርድ ኢንሹራንስ ልክ መጀመሪያ ሲከፈል 6000 ብሩ በ6000 ብር ፕሪፔርድ ካሽ ወዲያውኑ ስለወጣ ነው በ6000 ብር መዝግበን። ከዛ በየወሩ ኢች መንስ ምን መመዝገብ አለበት አጀስመንት የተሰራው ሪከርድ ማድረግ አለበት ማለት ነው። ለዚህ ነው አጀስመንት መሰራት ያለበት ያልኳችሁ። ስለዚህ አሁን በየወሩ 1000 ብር ሪከርድ የሚያደርግ ከሆነ ኢንሹራንስ ኤክስፔንስ 1000 ብር ያደርግና ፕሪፔርድ ኢንሹራንስ ምን ያደርጋል ይላል እየቀነሰ ይመጣል ክሬዲት ይሆንና አባ 1000 ብር ይወጣል ማለት ነው። ስለዚህ ዘ ኦቨርኦል ሐሳቡ ይሄ ነው። አኩልና ዲፈራል በኤክስፔንስና በሬቨኒው ስንሰራ እንዲየለየን መስራት መቻል አለብን ማለት ነው።